መልክሽ አንደኛ ነው፣ ጸባይሽ አንደኛ ነው። ችልብላና እናወራለን። ሆዴ ባዶ ሆኖ መውራት አልችልም። እንደዚህ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ ያለሁላችሁ። እናንተስ እንዴት ናችሁ? ያው ባለፈው እንደነገርኳችሁ ብቻዬን ሁኜ እያለቃቀስኩባችሁ ነበረ። ያው እንግዲህ እናንተም ለቅሶዬን ሰምታችሁ እያጽናናችሁ ነበረ። ዛሬ ግን ያው ባለቤቴ ከሄደበት ከኮበለለበት ተመልሶ መጥቷል። የሄደበት አልተስማማውም። ባይገርማችሁ ምቾት ስላልተሰማው ተመልሶ ያው እኔን አስበልጦ ወደ እኔ መጥቷል። ብቻዬን አይደለሁም። ጢጦ ምናምን ያለችውኝም ያው ከጢጦ ጢጦ ቀርቶ እሱ ያው መጥቶልኛል ማለት ነው። እንግዲህ ያለውን ድብርቱን ምናምን ነገር እሱ ይምጣና አብረን እናውራው። እሱም ደግሞ ክስት ምናምን ቢበላያችሁ ከኔ ተለይቶ መኖር አይሆንለትም እና ያው እንግዲህ ልጥራውና እሱ ይምጣና እሱም የብቸኝነት ያሳለፈውን እኔም ደግሞ እንዴት እንደነበርኩ በአንድ ሆነን እናውራችሁ። ውዴ ወየ ተኝቻለሁ ደክሞኛል ምናምን እያለ እያለቀቀሰ ነበረ። ግን ስልክ ለነጋ ካበታትርብ እና ና ቤተሰብ ቤተሰቦችን እናውራቸው እንዳለቃቀሽ እንደባለፈው አሁን እና ታዲያ እኮ ያማ ብቻዬን አለቃቅሽ ምናምን መጣሁልኝ አንተና አሁን ደግሞ እንደት እንዳሳለፍ ከአንተም ምናምን ያለውን ነገር እናውራቸው። አንተም ያው እንድቀራቸው ያሳለፍከውም ቤተሰብ ታያለሽ ታውቃላችኋል። ምግብ አልበላኝ ብሎ እንዴት ሽኮረመም እንደነበረ ዛሬ ግን አሳያቸዋለሁ እንዴት እንደምቀርሽ። እና ያው እንደምታዩት ፈዟል። ማለ አይኑም ብር ብሏል። እስኪ እኔ ብር ብሏል አይስኪ ብሏል ከኔ ሲለይ አይሆን እንደት ነው። ዛሬ ደግሞ እንዴት ነው ግን በጣም ስለከፈተልኝ ነው። ገና እሱ ከበሩ ሳይሆን ምግብ ፍላጎት በጣም የጨመረው። እኔ ራሱ ምግብ ፍላጎት የለለ ዘግቶኝ ነበር። እዛ ታያለ ከምች ነገራቸው ይህን እንደውም ያለን አይሆንለትም። ቢኮበልልም ተመልሶ ይመጣል ምናምን አላልኳችሁም ነበር? ጉርሻ እንደዚህ ይናፍቃል። በጣም ይናፍቃል። እኔ አይታችሁኛል፣ እናንተ ትፈርዳላችሁ። እሱን እንኳ ያው ስላላያችሁት እንግዲህ ልዘይራችሁ ዘይራችሁ እመት ልዘይረው። ሰላም አለይኩም እንዴት ናችሁ? ተቀይሯል አባባላችን እራሱ አይደል? በምንኛ ልበልሽ? በአረበኛ ልበል? በሰ አረበኛ አትሞካክራለች። እስኪ በይላችሁ እንደው እራቱ ቀርቦ አሰላሙ አለይኩም ቤተሰቦች እንዴት ናችሁ? አማን ናችኋ? ያው ደከም ከም ብያለሁኝ። ማሳጅ ያስፈልገኛል። እራት ከበላም በኋላ ገደም ብዬ ማሳጅ ታደርጊልኛለሽ? ወገቤ ምናምን እዚህ ጋር እስኪ ያዝ ያዘርግ እስኪ ሁለት ጊዜ እዚህ ጋር ኧረ እዚህ በሁለት ጊዜ አሁን ቤተሰብ ጋር እንደ አንተ እንደ ያርግኛል ቤተሰብ ጋር ምን አስበህ ነው? አውራቸው ደረገ እንደዚህ ነው አላል አቆሰለኝ ይወዝ እና ቤተሰቦች ያው ጣፍቼ ነበር የለውም ነበርና መርስ ብቻዋን ደብሯት ነበር የሰራችሁን ቪዲዮ ነው የማይቻለው። ዛሬ ያው ከች ብያለሁኝ። የሷ ፍቅር እንዴት ሁሉ ያስቀምጣል? እያበረረ እያከለለ ነው መሰለኝ። ጉርሻ እንደዚህ ይናፍቃል እንዴ ነው የምትሉት? እውነት በጣም የሚገርም ነው። እና ይሄ የተሰራው ቪዲዮ የእንትኑ ቪዲዮ የቆየ ቪዲዮ ነው ልትሻል። እና ያኛው የእንትኑ ሰርፕራይዝ የሙሽሪት የሙሽሪታ ቆየ ነበርና ያንን በመሀል ልቀቅም ለዛ ነው። እና እንግዲህ መተናል ማለት ነው ይውላችሁ። እራት አቅርባለች። ናፍቆኝ ነበር ይሄ እራቱ ጉርሻው ምናምን። እናንተ እራቱ ናፍቃች? ኧረ እነሱ ግን ከእሷ በላይ ሳምች። እስኪ ጊዜ ላይ ግንባር አይነከስም ሚ ነከስም እንደው ነከሰኝ እኮ አሁን። እስኪ እንደሆነ ሰሚ እስኪ አልናፍቅሽ ነው ጥያቄ ያለ ጉርሻ ናፍቁሽ አልናፍቅሽ? ናፍቆኛል። እንደ ዚ ባለፈው ግን እዛ ቪዲዮ ላይ ብዙ ነገር እያሉ ነበር። ምን ምን አሉ? አላየሁትም። ጥጦ ምናምን ለምን ምንድን ነው እሹ የማን ነው እሹ ነው ያለ ምርጫችሁን እኮ ልቀበል ነበር ትንሽ ቢቆይ። ግን ያው ታውቃላችሁ፣ እሱ ደግሞ ችግሬን ብሶቴን ተረዳና ያው መጣ። ለማንኛውም እንግዲህ መተናል። ያው ጉርሻ ናፍቆኛል። ዛሬ
ንገራር ምጉርሻ ታጉርሽኛለሽ ስጀመር በጀር በላም ምን ይዛሪ አረ ባክህ እንደዚህ ብዬ ቁጭ ላልሁ እኔስ ማስኪ ነገሩት እኔስ ለምሳሌ እኔ ነበርኩኝ አይደል ያለቃቅኩሽ እንደውም እኮ ቅጣት ምናምን እስኪ ምናምን እኔ ሰሪ ስለዚህ እስኪ አረ ደህና ነሽ አረ ባክህ እዩ ጉንጭ ቅጣት እንደውም ይዘጋጅለት አጥሮ በመጥፋቱ ማለት ነው ስለዚህ ሹሮዋ ወደ ዳቦነት ትቀየር ነው ወላይ እንብላት ስኪንግ ማሳ በጣም ያያችን ነው እኔ ራሱ ያያይ ነው እኔ ግን ምግብ ቀርቦልህ ያስችልኝ በይ እንትን ብሎታል ጨርሶታል እንብላ እሱ ራስዋችሁ ነበር አያችሁ ቶሌሱት ብሎ ይሄው ለማንኛውም ማይሰዎች እንብላ ያው ደከም ስላለኝ ነው እንብላ ቢደክሞ ውስጥ እናንተ መልሳት አይደለበት የለበትም ነበር የለብኝም ግን አው ቤተሰብ ተረሱ አይበላኝ ማቃለሁ እኔም አንቺም ታቂያለሽ አዎ እንደማይበላ ታቂያለሽ አራቃለሁ በዛ ሄጀ ራሱ እነሱ ትዝ ይያሉኝ ቁርስ በልቺ ራት ምን በለውም ሳንዘልዬ ማለት አብይ አህመድ ያለ ንግግር ከከሰ እንጂ ተላለ ሙዝ በራቦ በላለው ጧት ከዛ በቃ አይ ሰሙ ተንገደ ደሞ የጠፋበትንም ወደፊት ቅጣት አዘጋጅለት እኔ እናንተ ናችሁ አሁን ላይ መቀጣት አረ እኔ መቀጣት አልፈልግም እንባት ፈልግም እነሱ ካሉ አሉ ነው ምን አጥፍቼ ነው መቀጣው እኔ እኮ ስናፍቅ አይደለም ስሚኛ መብላታችን በፊት እኔም እኮ ይናፈቅኩ ለምን ጠፋ ለሱ ቅጣት ያዘጋጁልሃል አዘጋጁልሃል እስኪ ልብላና እናወራለን ይሁን ይባዱ ሁኑ ማውራት አልችልም እንብላ ለማንኛውም الرحማን الرحيم ዛሬ ደግሞ ይለያል በቀይሰር እና እንዴት ነው ዛሬ አቀባበልሽ እንደዚህ ነው እንግዲህ አረ ለካ በጀል ብለን ብዬ ነው አረባ የወንድሬ ጉርሻ ታጨማነቅ ነው ይባላል እንብላ ለማንኛውም መጀመሪያ እኔ በተደጋጋሚ ነገር ማገረኛ ምግብ ነው እንደዚህ ነው የወንድ ልጅ ጉርሻ ወንድ ልጅና ጉርሻ ሲያጨናንቅ ነው ነው የሚባለው ነው አይደል ከእንስት ኩሙያ ፐርፌክት ተማመናደው ፐርፌክት አንዴ ይሄንም እየመሰከርኩልሽ አንዴ መሰከርኩልሽ አንቺ በቃ ባትተማመኝ ራፍ ነገር ምን እየመሰከርኩልሽ ያ ለተነ ወጣ ሙሉ አንደኛ ነው መልከሽ አንደኛ ነው ጸባይሽ አንደኛ ነው ደግሞ ባል ለሚስቱ ከመሰከረ ሚስት ለባሏ ከመሰከረች ምንድነው ይባል በቃ ማንንም ሊመሰክር አይችልም ስለ እነዚያ ሰዎች ስለ ባልና ሚስቶቹ ባልና ሚስት ራስ እርስ በርሳቸው ተከባባሉ ይባል እና ስለ ባል ባህሪ ሲጠይቅ ሚስቱን ጠይቋት ነው የሚባለው ስለ ሚስቱን ባህሪ ሲጠይቅ ባሏን ጠይቋት ከእናት በላይ ሚስት የባሏን ጸባይ ታውቃለች ይባላል እውነት ነው እና እንዴት ነው ሳጎርተሽ እንደው ባለፈው ብቻ ተስበየ የነበረው ፓርት እና አሁን ሳጎርተሽ ከጎንሽ እኔ ሳወራሽ ያለው ስሜት ያለው ሪአክት እንዴት በጣም አሪፍ ነው አሁን ላይ በጣም ደስ ይላል በጣም ደስ ብሎኛል ፈንሰንም በጣም ደብሮኝ እኮ በጣም ከፍ የነበረ እነሱም ይፈርዱታል እነሱ ስለያዩ የሚሳደቡ ሰዎች የሄድቶ ምናምን ሌላ የሚሏል የነሱ ቦታ ጨንቀው እኮ ነው ለምደሻችሁ አላህም በቃ ገና ሲጀምሩ እኮ የሆነ ስድብ ምን አጫፋለ አደረ አላ ባንዴ ቦክ አሁን ግን በቃ ቆንጆ ምን በለም ግን ነው ያለ ፈጣሪ ብዙ ምን ለምን ነው ደዘምለው አረ ባክ ሰላም ተግሮ ነው ይገል ወላሂ አንደኛ ምግብ ነው መሰክርልሻለሁ በቃ ሙያሽ እንደዚህ ከሆነ ለቤተሰቦቻችን ፍርተሽ ታባያቸው ይገባል ሲመጡ ለምን ተፈቀደ ሱክሬ ወላሂ ያላ ደግሞ እኔ ምግብ ቀርቦ ውሃ ምናምን ከጎን ከሌለ እንትን አይለኝም በዚህ አረ እንዴ ላሳይሽ እንደማይሄድ እንደታረክ እንደማይሄድ
ያው እንግዲህ እየበላን ሆድ ሆዳችንን እያልን እናንተን ተወት አደረግናችሁ። የዛሬው ቀን ልዩ ነው። በጣም ደስ ብሎኛል። በጣም ከምነግራችሁ በላይ በጣም ደስ ብሎኛል። ደስ እንዳለ ፊቴ ላይ እያስታወቀል ይመስለኛል። እሱም ደስ ብሎታል። ያው እናንተን እረሳችሁ እንጂ በደስታ ያው በልች እናወራ ብዬ ነበር። ደስ እንዳለው ያስታውቃል። እንግዲህ ያው የነበረው ቆይታ ይህን ይመስል ነበር። ስለነበረን ቆይታ በጣም አመሰግናለሁ። እና ያው በቀጣይ ቪዲዮ እስክንገናኝ እወዳችኋለሁ። እኔ ግን አልቀጣም። ቅጣቱንም ኮሜንት ላይ ጻፉለት። ምንድነው ቅጣቱ? እናንተ በእናንተ ምርጫ፣ በቃ በእነሱ ምርጫ አትቀጣም። አንድ ሰው እንዳይጽፍ። እኔ ቢጽፉን ሲጀምር አልቀጣም። ኧረ እባክህ ዳረ ቀጣሉ። ከነሱ ማለት ነው ነው የምናየው ይሆናል። ችግር የለውም። አብረን የምናየው ይሆናል። እሱ እና ለማንኛውም ቤተሰቦች እንግዲህ ቅጣቱ እንዳጽፉብኝ። አይ እኔ ስለደከመኝ ማውራት አይችልም። እኔም እኮ ጨረስኩኝ። እኔ ውዶች፣ እኔ ተወዳጆች፣ ያው በል ደህና ሁኑ። ቀጣይ እስከምንገናኝ የእኛ ውዶቻችን እንወዳችኋለን። በል ነገ እንገናኛለን። በልቼ ልጨርስና